ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጿል። አስሩን የሊባን ጩቃላ ወረዳ የአገር ሽማግሌዎች በህዝባዊ ወያኔ ሓርነት ትግራይ በሐሰት ተወንጅለው በ2009 ዓ.ም መታሰራቸው ይታወሳል። በአፋር ክልል የምታየው የመልካም አስተዳደር እጦትና መካሄድ ላይ ያለውን ለውጥ ያለመቀበል አዝማሚያ በጊዜ መፍትሄ ካልተበጀለት አካባቢው ወደ ቀውስ ሊያመራ እንደሚችል የክልሉ ወጣቶች አሳሰቡ። የፌደራል መንግስትም ህግን በተከተለ መንገድ ችግሩን በአስቸኳይ እንዲፈታ ዶክሂና የተባሉ የአፋር ወጣቶች ጠየቁ። ለተጨማሪ ዘገባ ይሁን እንግዳ። የቄሮ ሮሞና የፋኖን ፈለግ በመከተል ተቋቋመው የአፋር ወጣቶች አደረጃጀት ዶክሂና በክልሉ ተጨባጭ ለውጥ እውን እንዲሆን እየታገለ ይገኛል። በአፋር ክልል ስር እየሰደደ የመልካም አስተዳደር እጦት ችግርና አምባገነናዊ ስርዓት መኖሩን የጠቆሙት የዶክሂና አባላት በአሁኑ ጊዜ በሀገር አቀፍ ደረጃ እየታየ ያለ ለውጥ በአፋር ክልል እውን አለመሆኑንና ችግሮቹም መቀጠላቸውን ተናግረዋል። ወጣት መሐመድ አሚን ዶክሂናን በመወከል ነው ከኦኤምን ጋር ቆይታ ያደረገው። የኛ ክልል አሁንም አልተደመረም። በስመታ ጋር ያሉ አመራሮች ናቸው። ወጣቱ ወደ ለውጡ እንዳይመጣ ያው እንቅፋት የሚሆን መዋቅራቸውም ሲታይ በጎሰኝነትና በአካባቢያዊነት የተመሰረተ ነው። ምንም እንኳን የአፋር ክልል ከራሱ አልፎ ለሌላውም የሚተርፍ ሀብት ብኖረውም የክልሉ ሀብት የጥቂቶች መፈንጫ ሆኗል። ወጣቱም ሆነ ህብረተሰቡ ተጠቃሚ መሆን አልቻለም ይላል መሐመድ። የክልሉን ሀብት በዝብዘዋል እነዚህ ሰዎች። የጨው መሬቶች አሉን፣ የፖታሽና የተለያዩ ማዕድኖች አሉን። ይህ ሁሉ ጥቅም ግን በእነዚህ ባለስልጣኖችና በእነሱ የእነሱ ነፍስ አባት የነበሩ እነዚህ ከዚህ በፊት የነበሩ ስርዓቱን ሲመሩ የነበሩ አካላቶች በእነሱ ዙሪያ ጥምጥም ያለ ሀብት ነው። የዚህ ሀብት ተጠቃሚ ወጣት አንድም የለም አፋር ክልል ውስጥ። ያን ሁላ ሀብት ይዘን የእኛ ህዝብ በረሃብ በበሽታ በውሃ ጥም እየሞተ ነው ያለው። በክልሉ አፋኝ ስርዓት ስር ሰዷል ያሉት ወጣቶቹ ችግሩ በጊዜ እልባት እንዲያገኝ ለሚመለከታቸው አካላት አቤቱታ ብናቀርብም ምላሽ አላገኘንም፣ የክልሉ መንግስትም ጥያቄያችንን ከመመለስ ይልቅ ለውጥ ፈላጊ ወጣቶችን እያደነ ማሰሩን ቀጥለዋል ብለዋል። በሶማሌ ክልል የተፈጠረው ቀውስ በክልላችን እንዲደገም አንፈልግም፣ የፌደራል መንግስት በአስቸኳይ ጣልቃ ገብቶ የተፈጠረው ችግር እልባት እንዲያገኝ መስራት አለበት፣ የወጣቱም ሆነ የአፋር ክልል ህዝብ ጥያቄ ተገቢ ምላሽ ሊያገኝ ይገባል ብለዋል። ሶማሌ ክልል ላይ የተፈጠረውን ነገር እያየን ነው። ደም ፈሶ የሰው ህይወት ከጠፋ በኋላ የሰው ንብረት ከወደመ በኋላ የነበረው ሰላም ከተደፈረሰ በኋላ የሚደረገው ለውጥ ሳይሆን ቀድመ ጥንቃቄና ቅድመ ውሳኔ መወሰን አለበት። የፌዴራል መንግስት ጣልቃ መግባት አለበት። አሁንም ድረስ እኮ እናውቃቸዋለን እነዚህ የቀን ጅቦች ተብለው የተፈረጁ አካላቶች ሊኖሩ ያሉ እነሱ እኛ ክልል ድረስ በመሄድ የሚሰሩት ስራዎች አሉ። በሀገሪቱ እየመጣ ያለው ለውጥ የአፋርን ህዝብ ያቀፈ መሆን እንዳለበትም በማሳሰብ ጭምር አፋር ክልል ወደ ኋላ ቀርቶ የኦሮሚያና የአማራ ክልል የመሳሰሉ ክልሎች ወደ እድገት ቢመጡ ተያይዘን አደግን ልንል አንችልም። በሌላ በኩል በወሎ ኦሮሞና በአፋር ተወላጆች መካከል በተደጋጋሚ እየተፈጠረ ስላለው ግጭት የተጠየቀው ወጣት መሐመድ ችግሩ በሁለቱ ህዝቦች መካከል ያለ ሳይሆን የአካባቢው ባለስልጣናት ለራሳቸው ጥቅም ሲባል የሚፈጥሩት ግጭት መሆኑን ተናግረዋል። ህብረተሰቡ የሰላምን ዋጋ ተገንዝቦ ለግጭት በር የሚከፍቱ አካላትን ማስቆም እንዳለበትም አሳስበዋል። እነዚህ ሁለቱ ሰዎች የተዋለዱና አብረው የሚኖሩ ናቸው። ሰላም እንዳይኖር ሁለቱ መሀል ሁከትና ብጥብጥ እንዲኖር እርስ በራሱ እንዲጋጭ እንዲጋደል የሚያደርጉት ባለስልጣናቶችና የራሳቸውን ጥቅም ብቻ ለማስጠበቅ የሚፈልጉ ሰዎች ናቸው። ይህን ነገር ነቅቶ በተለይ ወጣቱ ህዝቡ ስለ ፍቅር ሰብኮ ስለ አንድነት ሰብኮ እርስ በራሱ ተዋደው እንዲኖር ወጣቱ ትልቁ ሚና መውሰድ አለበት። የሀገር ሽማግሌዎችም ልክ ከወጣቱ ባልተናነሰ መልኩ ሚና መጫወት አለባቸው። የዶክሂና አባላት ላቀረቡት ቅሬታ የክልሉ መንግስት ምላሽ እንደሰጥበት የክልሉን ኮሚኒኬሽን ቢሮ ኃላፊ አቶ አብዱ ሰመድን በስልክ ለማግኘት ሞክረን ነበር። ሄሎ አቶ አብዱ ሰመድ፣ የአፋር ክልል ኮሚኒኬሽን ቢሮ ኃላፊ ከኦሮሚያ ሚዲያ ኔትወርክ ነው የምደውለው። ለቃለ መጠየቅ ፈልጌዎት ነበር። አቶ እብድ ሰመድንና ሌሎች የክልሉ ኃላፊዎችን ዳግም ለማግኘት ያደረግነው ሙከራ ግን ለጊዜው አልተሳካልንም።
በሶማሌ ክልል በንጹሐን ዜጎች ላይ ኢሰብአዊ ድርጊት በፈጸሙ አካላት ላይ መንግስት ህጋዊና አስተማሪ እርምጃ እንዲወስድ የክልሉ ዜጎች ጠየቁ። ለዝርዝሩ መለስ ድርብዛ። ከጅጅጋ ረሃብ ጥምና ከባድ ድካም ተቋቁሞ በግራ ቆራርጦ ነው ጭናክሰን የደረሰው። ያም ብቻ አይደለም፣ መቼ በሶማሌ ልዩ ኃይል እጅ ወድቅ ይሆን እያለ ነበር በለስቀንቶት ከሶማሌ ክልል ወጥቶ ኦሮሚያ ክልል የገባው። ይህ ለቤተሰቦቹ ደህንነት ስል ማንነቱ እንዳይታወቅ የፈለገው ወጣት ኦሮሚያ ከገባ በኋላ እስከ ፍንፍኔ ዘልቆ ነው ኦኤምኤን መጥቶ ሰሞኑን በሶማሌ ክልል በተለይ ጅግጅጋ ከተማ የሆነውን ያወጋን። ብዙ ነገሮች ሲሆኑ በአይኑ እንደተመለከተ ነግሮናል። በሶማሌ ልዩ ኃይል በህዝቡ ላይ ፍጅት ነው የደረሰው ነው ያለን። ብዙ ነገር ነው የደረሰብን። እዛ ቦታ ላይ የደረሰብን ነገር ንብረት ቢወሰድ ምንም ማለት አይደለም። የሰው አካል እስከ መዘረፍ ከ200 በላይ ወጣት ነው ያለቀው። እጃችን ላይ እኛ ያገኘነው ሬሳ ከሀያ እንኳን የማይበልጥ ሬሳ ነው። የት እንደተደበቀ ያ ሬሳም እንዲገኝልን እኛ ከወጣቱ ጋር ራሳችንን ለማስጠል በምንታገል ሰዓት የልዩ ፖሊሶች መኪናቸውን ሙሉ ወጣቶችን ይዘው በመምጣት በየአካባቢው ላይ በማውረድ ለእነሱ ገጀራ በመስጠት ከእነሱ ጋር እኛ ኃይላቸው ደግሞ እኛ በድንጋይ በመወራወርና በዱላ ለመመለስ ስንሞክር የልዩ ፖሊሶቹ በጥይት ወጣቶቻችንን ብዙ አርግፏል። ይህን ሁሉ ኢሰብአዊ ግፍ የፈጸሙት የተደራጁ ቡድኖች ናቸው። የሆነው ሁሉ የሶማሌን ህዝብ አይወክልም ብሏል። የሶማሌ ክልል ተወላጆች እዛ ጅጅጋ የተወለዱ ከሌላ ብሔረሰብ ጋር የሚኖሩትም ሶማሌዎች ከፍተኛ እርዳታ አርግተውልናል፣ ተባብረውናል። የሰው ህይወት እንዳይሞት፣ ንብረት እንዳይዘረፍ፣ የራሳችን ቤት ነው እያሉ እስከ መከላከል ደረጃ ትልቅ ደረጃውን እነሱም ትልቁ ሚናም የተጫወቱልን እነሱ ናቸው። የፌዴራል መንግስት የጸጥታ ኃይሎች ለእርምጃ መዘግየት ችግሩን አባብሶ እንደነበር ነው ወጣቱ ለኦኤምኤን የተናገረው። እኔ እንኳን ወደዚህ ሀገር እስክመጣ ድረስ መንገድ ላይ መከላከያ ገና እየሄደ ነበር በአይኔ ያየሁት እኔ ራሱ። እነሱም ልክ በየኛ እጣ የደረሳቸው ከቅዳሜ ጀምሮ ነው። አሁን ሳምንታቸው ማለት ከስድስት ቀን በኋላ ትናንትና ነው መከላከያ ሲሄድላቸው የነበረው። ነገሮች ጋብ ብሉም አሁንም ያለው ሁኔታ አሳሳቢ እንደሆነ የተናገረው ወጣት መንግስት ጥፋት በፈጸሙት አካላት ላይ አስተማሪ የሆነ እርምጃ ይወስድ ዘንድ ተማጽነዋል። በአቶ አህመድ የሚመራውን የኦሮሚያ ሚዲያ ኔትወርክ የልዑካን ቡድንን እሁድ ዕለት በደስታ ለመቀበል ዝግጁ መሆናቸውን የስዳማ ተወላጆች ከሐዋሳ ገለጹ። የሐዋሳ ምንጮች እንደገለጹት እጀቶ በመባል የሚታወቁ የስዳማ ወጣቶች ከአካባቢው የደቡብ ህዝቦች ክልል ነዋሪዎች እንዲሁም ከስዳማ ዞንና ከሐዋሳ ከተማ አስተዳደሮች ጋር በመሆን ቲም ጀዋርን ለመቀበል ዝግጅታቸውን አጠናቋል። ጉዳዩን በቅርበት እየተከታተለ ያለው የሲዳማ ቴሌቪዥን ኔትወርክ አዘጋጅና ቀናባሪ ጋዜጠኛ ሀብቴ ያቆብ ባልቻ ከኔ ጋር ይገኛል፣ በስካይፕ ማለት ነው፣ በመስመር ላይ ይገኛል። ጤና ይስጥልኝ ሀብቴ። አብሮ ይስጥልኝ አቶ ደጀነ። መልካም። እንግዲህ በኔትወርክ ምክንያት በቀጥታ ልናቀርባቸው አልቻልንም። የሐዋሳ ወጣቶች ግን መረጃዎችን አቀብለውናል እና እስኪ ስለ ዝግጅታቸው ብትገልጽልን። አቶ ደጀነ በጣም አመሰግናለሁ። በዚህ ይሄን አጋጣሚ በመጠቀም የኦሮሚያ ሚዲያ ኔትወርክን እና እንዲሁም የኦሮሚያ ሚዲያ ኔትወርክ ቤተሰብን አጠቃላይ እንግዲህ ወደ ዝግጅቱ ከመግባት በፊት ትንሽ ለምን አስፈለገ ለምን ፈለጉት የአክቲቪስት ጃዋርን ወደ ስዳማ ወይ ወደ ሐዋሳ መምጣት ለምን አስፈላጊ ሆነ ለምለው፣ አክቲቪስት ጃዋር ወደ ኢትዮጵያ ከመግባቱ በፊት ያላቸው ነገር አለ። የእሱ መሄድ ወደ ሀገር መሄድ ምንድን ነው፣ ምን ሮል ይጫወታል ጀነራል ብሎ ያስቀመጠው ነገር አለ እና ወደ ሀገር መግባቱ ያለውን ኤክስፒሪየንስ ሄዶ ለዚህ በለውጥ ሂደት ውስጥ ትልቅ ሚና እንደሚጫወት ገልጾ ነበር እና
አንዱ ያ ነው የስዳማ ጀቶም የአክቲቪስት ከጃዋር የኦሮሞ ቄሮ ፒላር እንደመሆኑ መጠን ከሱ ልምድ መካፈል ነው። ሌላኛው ደግሞ በዚህን አጋጣሚ በመጠቀም የኦሮሞ ሚዲያ ኔትወርክ ቤተሰብን አጠቃላይ የኦሮሞን አክቲቪስቶች የማመስገን እድል ነው። ሌላኛው ደግሞ እንግዲህ የስዳማ ህዝብ ጥያቄ ሲንከባለል መምጣቱ የሚታወቅ ነው እና ወደፊት በሚደረገው ትግል እንዲሁ ከዚሁ አክቲቪስት የሚሆኑና ወይ ከዚሁ ቲም የሚያገኙት ልምድ መኖሩን ግንዛቤ ውስጥ በማስገባት ነው እና አጠቃላይ እንግዲህ ወደ ዝግጅቱ ስንመለስ ከነገ በሰባት ሰዓት አካባቢ ወደ ሐዋሳ እንደሚገቡ ይታወቃል። አንተ እንደገለጽከው ምናልባት ቀጥታ ብናገኛቸው ጥሩ ነበር፣ ሞር ቴሉን ማስረዳት ይችሉ ነበር እና ቴክኒካል ችግር ስላለ ነው እኔ ከእነሱን ሪፕሬዘንት አድርጌ የመጣሁት እና ከጥቁር ውሃ ጀምረው ደማቅ አቀባበል ከየስዳማ ዞን ከልዩ ወረዳ የተውጣጡ እጀቶች የተለያዩ አልባሳትን በመልበስ በሞተር በመኪና እንዲሁም በእግር ከጥቁር ውሃ ጀምሮ እስከ ሚሊኒየም አዳራሽ እንደሚወስዷቸው ነው። እዛ የሚደረገው እንግዲህ ወደ 1600 የሚሆኑ ወጣቶች ይገኛሉ። በተለያየ ርዕሰ ጉዳይ ከአክቲቪስት ጃዋር እና ከልዑካን ቡድኑ ጋር ይነጋገራሉ የሚባል ነገር አለ። ሌላው የሴኪሪቲ ጉዳይ ነው እንግዲህ ብዙ ጊዜ ይነሳል። አሁን ባለው በለውጥ ሂደት ውስጥ አንዳንድ ቦታ ከሚታየው ነገር አንጻር ይነሳል፣ እንዲህ አይነት ጥያቄ ይነሳል እና እንደምታወቀው በጠቅላይ ሚኒስትራችን ወደ አዋሳ በመጣበት ጊዜ የጄቶ ሚና የኢትዮጵያ ፖሊስ ኮሚሽነር ገልጾት ነበር እና በተመሳሳይ መንገድ ደግሞ ከሐዋሳ የከተማ ፖሊስ፣ የክልል ፖሊስ እና ከስዳማ ዞን ፖሊስ ጋር በተቀናጀ መልኩ የስዳማ ጄቶ ዝግጅቱን በጣም በጥሩ ሁኔታ እንደጨረሱና ሬዲ እንደሆኑ በደስታ የኦሮሚያ ሚዲያ ኔትወርክን ለመቀበል ዝግጁ እንደሆኑ ነው የሚታየው። ሌላኛው እንግዲህ የእራት ግብዣ አለ። በዛ በእራት ግብዣ ላይ በስዳማ ጄቶና በስዳማ ህዝብ ስም ለኦሮሚያ ሚዲያ ኔትወርክ ስጦታ አለ እና ይሄው ነው እንግዲህ እስካሁን ያለው ነገር። አቶ ደጀኔ መልካም እንግዲህ እስኪ የቄሮ እና የእጀቶን እንግዲህ ሪሌሽን በዚህ አጋጣሚ ለማጎልበት ነው ብለሃል። ምንድን ነው እጀቶ የስዳማ ወጣቶች ማለት ነው፣ ከቄሮ የኦሮሞ ወጣቶች መማር የምፈልጉት? በእርግጥ እንግዲህ ከዚህ በፊት ባለፉበት መንገድ ከኦሮሞ ቄሮ ያው ጎረቤት ወንድማማች ህዝብ ከመሆኑም አንጻር ሂስቶሪካሊ የሚገናኝ ታሪክ አለን፣ የትግል ታሪክ አለ። የኦሮሞ ስዳማ ለትግል ለነፃነት ትግል በሚያደርጉት ሂደት ውስጥ ብዙ የሚዋዋሱት ነገር አለ። በፊትም አሁን ከአሁን መማር ብቻ ሳይሆን ሞር ግን የአክቲቪስት ጃዋር የኦሮሞ ወይ የቄሮ ትግል ፒላር እንደ ምሰሶ ወይም የቄሮ ትግል አባት ነው። የእሱ የዛ መገኘት ምናልባት የሞር ኢንስፓሬሽን ወይም የሞር ትግልን የሚያነሳሳ በስዳማ ወጣቶችም ዘንድ ትልቅ ተምሳሌት በመሆኑ ትግሉን ሞር ወደፊት ያው እንደምታውቀው ቅድም ያነሳሁት ነገር አለ። እየተንከባለለ የመጣ የብዙ የሚጠበቅ ነገር ሙሉ በሙሉ የኢትዮጵያም ውስጥ ለውጥ ፈላጊ ህዝብ ቢኖርም የስዳማ በተለይ ደግሞ ላለፉት 27 ዓመታት ከዛም በፊት ብዙ ጥያቄዎች አሉት እና አሁን ደግሞ በተለየ ሁኔታ ከጥቂት ጊዜ ወዲህ የስዳማ ወጣቶች እጀቶች አክቲቭሊ እየተንቀሳቀሱ ያሉበት ሁኔታ አለ። ከቄሮ ጋር ቅድም ምናልባት ሳልጠቅስ ማለፍ የማልፈልገው ጠቅላይ ሚኒስትሩ በመጣ ጊዜ በሻሸመኔ በኩል ያለውን የኦሮሞ ቄሮ በዚህ በሐዋሳ በኩል ያለውን ጥበቃ ሲያደርጉ ነበር። ጫካ አድረው ለጠቅላይ ሚኒስትሩና ለኤሪትሪያው ፕሬዚዳንት ኢሳያስ አፈወርቂ ሴኪሪቲ በጣም ትልቅ ሮል የተጫወቱት በኮላቦሬትሊ ነው። የቄሮ አለ አሁንም ያ ይሆናል ብለን ነው የምንጠብቀው እና የቄሮን እነሱ እንግዲህ በቅርበት የቄሮን ትግል እየተከታተሉ ቢቆዩም
አሁን ደግሞ የቀይሮ አባት ወይም አክቲቪስት ጃዋር መምጣቱ ለሞር ልምድ ከማግኘትም አንፃር ከኢንስፓሬሽንም አንፃር ትልቅ ቫልዩ ይጨምራል የሚል ግምት ነው ያለን። አብቴስከ የሲዳማ ወጣቶች በተለይ አዋሳ አካባቢ ኦሮሚያ ሚዲያ ኔትወርክ ቢሮ እንድከፍት የመጠየቅ አዝማሚያ እንደምታይ ነው እንግዲህ ስናነጋግራቸው በተለይ ላንተ ነገርቱ ይሄ ምን ጥቅም አለው ከምን በመነሳት እንግዲህ የኦሮሚያ ሚዲያ ኔትወርክ እውነት ለመናገር በመግቢያው ላይ ለማመስገን አመስግኛለሁ እኔም ፐርሰናል በሲዳማ ሚዲያ ኔትወርክ ስም በተዘዋዋሪ እንግዲህ የህዝብ ድምጽ የኢትዮጵያ የብሔር ድምጽ ነው ኦሮሚያ ሚዲያ ኔትወርክ እና ደግሞ የሲዳማ ሚዲያ ነው ኦሮሚያ ሚዲያ ኔትወርክ ማለት ተለይቶ የሚታይበት ምክንያት የለም። የሲዳማ ሚዲያ ኔትወርክ ደግሞ የኦሮሚያ ሚዲያ ፕላትፎርም መጠቀማችን የታወቀ ነውና ከዛ ባሻገር ደግሞ ወደ ደቡብ ሲታይ ወይ ሲዳማ ውስጥም የሚዲያ ጉዳይ በጣም አሳሳቢ ምናልባት የሲዳማ ሚዲያ ኔትወርክ ስታብሊሽ ተደርጎ የተወሰኑ ጊዜያትን ቆይቷልና የኦሮሚያ ሚዲያ ኔትወርክ ኦፊስ እንደማንኛውም ኦሮሚያ ውስጥ እንደሚከፈተው አዋሳ ውስጥ መከፈቱ ፖቴንሻሊ ፖዚቲቭ ኢምፓክት አለው ለአከባቢውም ከሚዲያ ሽፋን አንፃር። እንግዲህ በግርግሩ በነበረበት ወቅት የሲዳማ ህዝብ በተለይ እንግዲህ በሚዲያ ምን ያህል ችግር እንደነበረ የሆነው ነገር በይፋ የሚታወቅ የነበረው ነገር በጣም የሚዲያ ጫና እንደነበረበትና